መንግስቱ ኃይለማርያም ለቋል ሲባል የአውሮፕላን ድብደባ አይኖርም በሚል ለወትሮ ሌሊት ሌሊት ብቻ ነው መኪና ይጓዝ የነበረው። ያን ጊዜ ግን ቀንና ሌሊት እንደ ልብ መጓዝ የተቻለበት ሁኔታ ነበር የተፈጠረው። ድርድሩ ከማለቁ በፊት ነበር አዲስ አበባን የተቆጣጠር ነው። ለዚህ ትልቁ ምክንያት የደርግ ሰራዊት ሸሽቶ በየአካባቢው የሚሸጎጥበት፣ ኃላፊዎቹ በሙሉ ሸሽቶ ኤምባሲ የገቡበት እና በቀን አይቼውም አላቅ የመኪና መንገድ በሌሊት ካልሆነ በስተቀር በቀን ለማየት ቻልኩ። እንግዲህ የኢህአዴግ ኃይል ከተማውን ከቦ በመድፍ ርቀት ከተማዋን ከቦ ወደ ከተማ ሳይገባ እንዲጠብቅ ነበረ እቅዱ። የለንደኑ ድርድር አንድ መልክ እስኪይዝ ድረስ ማለት ነው። እንደምታስታውሱት ከጥቂት ቀናት የደርግ መንግስት ከመንኮታኮቱ ከጥቂት ቀናት በፊት የደርግ ሊቀመንበር አገሪቱን ጥሎ ኮብልሏል ተብሎ ነበር። ያን ጊዜ የኢህአዴግ አመራር በዋናው ጽህፈት ቤቱ አገረ ሰላም በነበረው ጽህፈት ቤት ተሰብስቦ በዝርዝር ጉዳዮች ላይ ተነጋግሮ የለንደን ድርድር በምን መርህ መካሄድ እንዳለበት መመሪያ አስቀምጧል። በአዲስ አበባን የማጽዳትና የመቆጣጠር ስራ በምን መልኩ መፈጸም እንዳለበትም አቅጣጫ አስቀምጧል። ስብሰባው እንዳለቀ ነበረ ወደ ለንደን የተጓዝኩት። በወቅቱ መንግስቱ ኃይለማርያም ለቋል ሲባል የአውሮፕላን ድብደባ አይኖርም በሚል ለወትሮ ሌሊት ሌሊት ብቻ ነው መኪና ይጓዝ የነበረው። ያን ጊዜ ግን ቀንና ሌሊት እንደ ልብ መጓዝ የተቻለበት ሁኔታ ነበር የተፈጠረው። የመጀመሪያው ለውጡ ይሄ ነው የነበረው። በቀን አይቼውም አላቅ የመኪና መንገድ በሌሊት ካልሆነ በስተቀር በቀን ለማየት ቻልኩ። ሁለተኛው እዚህ ግንባር አካባቢ ከነበሩት የሰራዊቱ ኃላፊዎችም ጋር እንደዚሁ እንገናኝ ነበር። ለንደንም ሆኜ እዚህ ግንባር ካሉት ጋር እንገናኝ ነበር እና ሂደቱን በቅርብ እከታተለው ነበር እና የድርድሩ እስኪያልቅ ድረስ ጣልቃ አንገባም ብለን ነበር ነው። ነገር ግን ድርድሩ ከማለቁ በፊት ነበር አዲስ አበባን የተቆጣጠር ነው። ለዚህ ትልቁ ምክንያት የደርግ ሰራዊት ሸሽቶ በየአካባቢው የሚሸጎጥበት፣ ኃላፊዎቹ በሙሉ ሸሽቶ ኤምባሲ የገቡበት እና የመንግስት አስተዳደር በከተማ ውስጥ ያልነበረበት ሁኔታ ነው የነበረው እና በአጭር ጊዜ ውስጥ የሆነ ክብሪት ቢጫር ከተማው ሊበጣበጥ የሚችልበት፣ ከተማው ዳር ላይ ተቀምጠን ባለንበት ሁኔታ ከተማው ሊናወጥ የሚችልበት ሁኔታ መፈጠሩን እዚህ የነበሩት በከተማው ዙሪያ የነበሩት የሰራዊቱ ኃላፊዎች ገልጸውልኝ ነበር ለንደን እያለሁ። ስለዚህ በፊት ያስቀመጥነውን አቅጣጫ መቀየር ነበረብን። ድርድሩን አሰናከሉ እንዳንባል ድርድሩ እስኪያልቅ ድረስ በአዲስ አበባ ዙሪያ ተቀምጠን ድርድሩ ካለቀ በኋላ መጨረስ የሚለው ነገር አላስኬደም። እስከዛ ድረስ የጠበቅን እንደሆነ ከተማው ሊተላለቅ ይችላል። ስለዚህ ስትራቴጂው ይቀየር ተብሎ ምክክር ተደርጎ ሀገረ ሰላም ከነበሩትም ጋር ለንደን ከነበርነውም ጋር ምክክር ተደርጎ ተለውጦ ነው ወደ ጠዋት ላይ ገብተው ለአሜሪካኖችም ተነግሯቸዋል። በፊት ቃል ገብተንላቸው ነበር፣ አሁን ግን ከተማው ለአደጋ ስለተጋለጠ ቃላችንን ቀይረናል፣ መግባታችን ነው አደራዳሪዎች ስለነበሩ አሜሪካኖቹ ተነግሯቸው ነው የተገባው እና አሜሪካኖቹ ምን ያህል ጊዜ ወስድባቸዋል ብለው መጀመሪያ እንገባለን ስንላቸው ለንደን ሆነ ሲጠይቁን ዝም ብዬ በግምት
ጠዋት ከጀመርን እስከ 50 ሰዓት ድረስ ያልቃል የሚል ግምት ሰጥተዋቸው፣ ግምት ብቻም ሳይሆን ተቃውሞ እንዳያስነሳም ጭምር ነው። ይህን ያህል ረጅም ጊዜ አይጠይቅም በሚል እና ተቃውሞ እንደሌላቸው ገለጹልን። ሰራዊቱ ስራውን ጀመረ። ወደ 50 ሰዓት አካባቢ ሲጠጋ በተደጋጋሚ እየደወልኩ እዚህ ስራ ላይ ነበሩ ጓዶች የምጨቀጭቅበት ሁኔታ ነው የነበረው። እንደ አጋጣሚ ሆኖ አልፎ አልፎ ከተማውን ከተቆጣጠረ በኋላ ሰራዊታችን ያጋጠመ ከወታደር ጋር ሳይሆን ሰራዊታችን መግባት ይቃወሙ ከነበሩ አንዳንድ ሰዎች ጋር ያጋጠመ አሳዛኝ ሁኔታ ከማጋጠሙ በስተቀር ይህ ነው የሚባል ውጊያም አልነበረም። እና እኔም ከገመትኩት በተሻለ መንገድና ሁኔታ ነበር ያለቀው። እና በጣም ከፍተኛ ሸክም ነበረ ከላይ ላይ ወረደው። ምክንያቱም እስከ 50 ሰዓት ድረስ እንጨርሳለን ብዬ 50 ሰዓት ላይ የውጭ ሰዎች ሲመጡ እየተንገራገጭን ነው ብል በጣም ከፍተኛ ችግር ነበር የሚሆነው። ነገር ግን ሰራዊቱ በጣም የሚያስተማመን ስለነበረ ከገመትኩትም በላይ ፈጥኖ ነው ያለቀው። ትልቁ ደስ ያለኝ ነገር ይሄ ነው።